ነፍሰ ገዳይ ነው ምን ረካት አንተ እ ደጋውት እስኪ ቆይ ለቀቀው እስቲ አሳየኝ እስቲ ዮ ላይ ወላ እንደ ይሄ ራሱ ነው መልኩ እንደዚህ ነው እስኪ አሳየኝ መልኩ ገዳይ መንፈስ ነው ራሷ እንደ ራሷ ታዋው ልቀቅ አዎ ስማ ራሷ መጥፋት ትፈልጋለህ? ብዙ ጊዜ ሞክራ። አሁን ልታነዳት ነው የምትፈልገው? ና ና ና ወደዚህ። ና እዚህ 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 ጠጋ ጠጋ። ምንድን ነው እጅ? እስኪ እስኪ አሳይ። በሩ ላይ እሳት አስቀምጫለሁ የት ትሄዳለ? ባስቸኳይ ተው እንዳትሄድ። 1 2 3 እሳት አረኩ ባስቸኳይ ተመለሰና ፋየ ና ተሎ ራስ ና 1 2 3 ወደ ቦታ ወደ ቦታ ወርጫ እንደሮጥክ ወርጫ ወርጫ ወደ ቦታ ወደ ቦታ ኦኬ ባልየው ስለዚህ አንተ ይዛት መሄድ ትፈልጋለህ? በናዝሬቱ ጌታ ኢየሱስ ክርስቶስ ስም አንገትህን ሰብራለሁ። አምጣ ደብነሽ ማነሰብሽ ብዙነሽ ብዙዬ ከታ ጋር ወጣሽ? ከአዲስ አበባ። ከአዲስ አበባ? ኦ አዲስ አበባ ይስፋ። ዓለም ገና። ዓለም ገና? ኦኬ እንዴ መጣሽ ዛሬ? ብሉና እቺ ማስታወቂያው ነው። ማስታወቂያው? ኦኬ ከማን ጋር ነው አሁን የምትኖሪው? ከባለቤቴ ጋር። ኦ ስንት ጊዜ ሆናችሁ ካገባሽ? 10 አመት ሆነው። ስንት ባል ነው ያለሽ? አንድ። ኦኬ እዚህማ አንድ ነው ያለሽ? እርግጠኛ ነው? አዎ። ለሊት ለሊት ምንድን ነው የሚወጣው? ምናው ጥቁር ሰው ይወጣል እና አብረሽ ይተኛል? አዎ። ታዲያ ስንት ነው ያለሽ? አይዞሽ ይቅርታ እሺ። እኔ እያልኩ ያለሁት ይሄ ለሊት የሚመጣው ጥቁሩ አብሮሽ እንደ ባለሽ አብሮሽ የሚተኛው ካንቺ ጋር ባለሽም አብሮሽ ይተኛል ጥቁሩም አብሮሽ ይተኛል ሁለቱም። አንዱ ስጋዊ ነው አንዱ ደግሞ አንዱ ደግሞ እርኩስ መንፈስ ነው። እርኩሱ መንፈስ አሁን እያወራ ነበር። እየሰማችሁ ነው? ምን እያለ ነበር? ሚስቴ ናት እንደውም ይጃት ወጣለዋል ወጣሽ ነበርው ይሮጥሽ እዚህ ቆመሽ ነበር? ወለት ማነስምሽ? ብዙድ ንገረኛ ይዘሽ የሮት ሾተሽ እዛ በር ድረስ ነው የደረሰው አሁን? እዚሁ ነበርሽ? አዎ እዚሁ ነበርሽ። እሱ የትም አልሄደች እዛም ድርሳን መጣች እዚሁ ጋር ቆማ ነበር። አንቺ ኢየሱስ ክርስቶስ ይወድሻል። አሜን አሜን። ያ ጥቁሩ እሱ ያንቺ ባል አይደለም? አሜን። ማን ነው ባልሽ ስሙ? ተካል አለ አለ ተክሽ ሆሮ ሆሮ ተክሽ
ناستي تكش أجبجب لك لك هكش كمان ملك تكش إنما تيجو تكش السواك الزيارة أو مع الرد كم مالك قلالي سؤالك قل من عليك وتالي وتاني رد أنا برا رد السؤال مو الرد كم مالك رد أنا يقول لي تكش لا يوالي على البال بالوان يميلو سواد اللي جبتوال ولا نقدر نقطع متى أنا تكتي بيشارة متى إني يالك اللو نقدر ميجاباو لما نفزاي سوليوني شلال جين سوا بهلموا يمتى بالو أتجابو هونو بالو نكون أي فرق متى أبروت ميتينيا أركوس من فصل سو أجان تنوجن بال نجلا يتكبر إخياري ستات يباركات بالو على موزيال أنت سنت كزينو بقيت عبيد ستستامت إيه تأجل بوزيس نعم زتينعمت زتينعمت بقيت عنيش كريستيانا أجان تايجا بابد زين بلا شو تناقروك جنة مناتنا تناقروك بوزيه جيتا يسوع يودشال. آمين. هي أخبار مسكرينه كريستوس يسوع يودشال. آمين. زت أني أمت غزو بحالا أخبار أملاك يانن بالنين ميلون تكش بالش أتقبش يالله بقدي ميمت أون إنن بالعارا زاري ندزين دنجت صبرو أبارولشال. آمين. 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 مكنياتو أنتنا سوا تقبل. بزوج زي سلام الله شو. فايتنو بتنش نغرنو غداو بيمرمر مياتغاچم አይደለም ግን አንቺ ምሱ ላይ ትቃጥ ያለሽ እሱም አንቺ ላይ ነገሩ ግልብጥብጥ ነው የሚለው ቤቱ ሰላም ይላችሁ ተናገሩ እነት ነው እነት ነው ምን ሊያረግ እንደሆነ ታቃለ አሁን እኔ ባላሶጣው መንፈሱን መንፈሱ አንተ ነው ያሶጣል ከዛ ከሷ ጋር ይኖራል ግን እግዚአብሔር ስሙ ይባረክ መንፈሱ ወጥቷል አንተ ትኖራለህ አሜን አሜን Amen. Amen alke? Amen. Amen alke? Amen. Yesus ibar. Eska zare dress ya balla chu ye nabbaro ye nanta bahari adillo. Eloyale ya lo manfasno. Desale aktakish? Huh? Batam desale. Mister kafatisti. Satan ikata. Eka zwaachi. Ye buziye mino nish. Buziye. Buziye. አሜን እንኳን ደስ አለሽ መቀባት አለብሽ አንቺ ኢየሱስ ቀባት በኢየሱስ ክርስቶስ ያዛት ታንክ ዩ ኢየሱስ ፈቷለው ቀፋት ሚስተር ቀፊው አንቺ ሃሌሉያ ሀ ሻታ ካቡ ሳፓራቫ ሳፓ አልናገርም አሁን አልናገርም ጌታ ይባረክ ተክሽ ተባረክልኝ you are blessed amen ጅናምጣ ጌታ ናመስግን amen you are blessed ኢየሱስ አመስግናለሁ amen በቃ ደስ የሚል ኑሮ ነው የምትኖሩት ታፈራላችሁ በኢየሱስ ስም amen ደስ ያለው ሰው አለ ለነሱ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።